Hello and welcome. በዚህ ክፍለ ጊዜ የዶሮ እርባታ ምንድነው የሚለውን ጥያቄ እንመልሳለን። መጽሐፎቻችሁን ገልጣችሁ ስታጠኑ በተመዘገባችሁበት ክፍል ውስጥ ስለ ዶሮ እርባታ ስትማሩ የዶሮ እርባታ ምንድነው? ዓላማው ምንድነው? የዶሮ እርባታ አበረታችና ውጤታማ የግብርና ዘርፍ የሆነበት ምክንያት ምንድነው ብሎ ምክንያቶቹንና ዕውቀቶቹን ብቻ ማግኘት ሳይሆን ወደ ተግባርም እንድትመጡ የተወሰነ ላበረታታችሁ ፈልጋለሁ። በምትኖሩበት አካባቢ ዶሮ ለማርባት የሚያመች ሁኔታ ከተፈጠረ እዛ ቦታ ላይ አነስተኛ የዶሮ እርባታ ማቋቋም እንድትችሉም ማበረታታት ፈልጋለሁ። ምክንያቱም የዶሮ እርባታ ከፍተኛ የገንዘብ ካፒታል ስለማይጠይቅ ውስብስብ የሆነ የውቀት ደረጃም የማይጠይቅ ስለሆነ ትንሽ ግንዛቤ ያለው ሰው የዶሮ እርባታ መመስረት ስለሚችል ነው። እሺ፣ ስለዚህ ጥያቄውን ወደ መመለስ እንሂድ። የዶሮ እርባታ ምንድነው? የዶሮ እርባታ አንዱ የግብርና ዘርፍ ነው። ብዙ የግብርና ዘርፎች አሉ። ኦኬ፣ የበግ እርባታን ብትወስዱ እሱም አንዱ የግብርና ዘርፍ ነው። የከብት እርባታ፣ የፍየል እርባታ ብለው የሚከፍቱ በጣም በርካታ የግብርና ዘርፍ ውስጥ የተሰማሩ ግለሰቦች አሉ። ልክ እንደነሱ ሁሉ የዶሮ እርባታ አንዱ የግብርና ዘርፍ ነው። ዓላማው ምንድነው የሚለውን ደግሞ አያይዞ ማወቅ ያስፈልጋል። የዶሮ እርባታ ዓላማ አለው። ዓላማው አንደኛ ዶሮዎች እንቁላል እንዲጥሉ ማድረግ ነው። ዶሮዎች እንቁላል እንዲጥሉ ኦኬ ደን እንቁላል ከጣሉ በኋላ ደግሞ ዝም ብለው እንዲቀመጡ ሳይሆን እንቁላል ከጣሉ በኋላ ጫጩት እንዲፈለፍሉ ከዛ የተፈለፈሉት ጫጩቶች ደግሞ እንዲያድጉ። ኦኬ፣ የተፈለፈሉት ጫጩቶች ደግሞ ምን መሆን መቻል አለባቸው? ማደግ አለባቸው። ስለዚህ የተፈለፈሉ ጫጩቶች እንዲያድጉ ቁጥራቸውን የጫጩቶቹን ቁጥር በመጨመር ገቢ ማግኘት ፋይናል የሆነ ግቡ ወይም ፋይናል የሆነ ኦብጀክቲቭ ነው ማለት ነው። ኦኬ፣ ገቢ ማግኘት ሶ የዶሮ እርባታ ከሌሎቹ የእርባታ ወይም ደግሞ የግብርና ዘርፍ አይነቶች በተወሰነ ሁኔታ ውጤታማና አበረታች የግብርና ዘርፍ የሚያደርጉት ደግሞ ምክንያቶች አሉ። ከነዚህ ምክንያቶች መካከል የተወሰኑትን እንመርምር ወይ የተወሰኑትን እንዘርዝር። አንደኛ አነስተኛ ስፋት ባለው ቦታ መሰራቱ። ኦኬ፣ አነስተኛ ስፋት ባለው ቦታ መሰራቱ የመጀመሪያው ምክንያት ነው። ሁለተኛው ደግሞ አስተማማኝ የሆነ የስጋና የእንቁላል ገበያ መኖሩ። የእንቁላል ገበያ መኖሩ ሁለተኛው ምክንያት ነው። ሶስተኛው ደግሞ ዶሮዎች ባጭር ጊዜ እድገታቸውን ጨርሰው ለምርት ስለሚደርሱ ኦኬ ባጭር ጊዜ ለምርት ስለሚደርሱ ለምርት ስለሚደርሱ ኦኬ የመጨረሻው ምክንያት ደግሞ ላባቸው ለምንጣፍ ጃኬት ለመስራት እንዲሁም ደግሞ ሌላም ተጨማሪ ትራሶችን ኦኬ ለማዘጋጀት ስለሚጠቅም ኦኬ ላባቸው ለጥቅም ስለሚውል የዶሮ እርባታ አበረታችና ውጤታማ የግብርና ዘርፍ እንደሆነ ይነገርለታል ማለት ነው። እንግዲህ በዓለማችን ላይ በአሁን ሰዓት ከፍተኛ የዶሮ አምራች የሚባሉ አገራት አሉ። አሜሪካ አንዷ ነች። ሁለተኛዋ ደግሞ ቻይና ናት። አሜሪካ
ከፍተኛ የሆነ የዶሮ ምርት በየአመቱ ታመርታለች። አሁን እዚህ ደረጃ ላይ ከመድረሷ በፊት አሜሪካ ቀደም ሲል በ1800 ጀምሮ እስከ 1900 ድረስ ያለውን የአሜሪካ የዶሮ እርባታ ታሪክ ብትመለከቱ ኦኬ ከ1800 እስከ 1900 ኦኬ ያለውን የአሜሪካ የዶሮ እርባታ ታሪክ ብትመለከቱ ዶሮዎችን በጓሯቸው በሚገኙ ቦታዎች ላይ በማርባት እንቁላሎቹን ትራዲሽናል በሆነ መልኩ በመሰብሰብ ነበር ዶሮዎች ሲያረቡ የነበሩት። ከዛ በኋላ የቫይታሚን ዲ መገኘትና የዶሮዎች ለተለያየ ለእንቁላል ጣይነት እንዲሁም ደግሞ ለስጋ የሚባሉ የዶሮ ዝርያዎች ከመምጣታቸው ጋር ተያይዞ በ1900 በዶሮ እርባታ ላይ የሚሰማሩ የተለያዩ የቢዝነስ ሰዎች ከመምጣታቸው ጋር ተያይዞ የዶሮ እርባታ በአሜሪካን ሀገር እንደተስፋፋና አሁን ከፍተኛ ደረጃ ላይ እንደደረሰ ታሪክ ይነግረናል። እንግዲህ ይህንን ሁኔታ በማየት በጣም አነስተኛ በሆነ ሁኔታ ሰዎች የዶሮ እርባታን መጀመር ይችላሉ። እዚህ ጋር አሁን የመጀመሪያውን ፒክቸር ስትመለከቱ ሁለት ዶሮዎች ናቸው ያሉት። ሁለት ዶሮዎችን በጓሮ ማርባት የጀመረ ሰው እነዛን ሁለት ዶሮዎች ከፍ ያደረገ ቁጥራቸውን እየጨመረ ኦኬ ከፍተኛ የሆኑ ቁጥር ያላቸውን ዶሮዎች በመጨመር እነሱን በመንከባከብ ቁጥራቸውን መጨመርና ኢንዱስትሪውን ማሳደግ ይችላል። ከዛ እዚህ ጋር ሶስተኛ ፒክቸር ላይ ስትመለከቱ ደግሞ ዘመናዊ በሆነ መልኩ በቤት ውስጥ ተከልለው የራሳቸው የሆነ ዲፓርትመንት ስቴሽን ተዘጋጅቶላቸው አመጋገባቸው፣ እንቁላል አጣጣላቸው፣ አወጣጥና አገባባቸው ዘመናዊ በሆነ ሁኔታ እዚህ ጋር ሲረቡ ተመለከታላችሁ። እዚህ ጋር ደግሞ በአራተኛ ፒክቸር ላይ ደግሞ እንደ ኢንዱስትሪ በጣም ሰፊ ሆኖ የዶሮ እርባታ ተቋቁሞ ተመለከታላችሁ። ስለዚህ የዶሮ እርባታ ቀላል የማይባል እንደ ቀላል የማይታይ ብዙ ነገሮችን ሶልቭ ማድረግ የሚችል የሥራ ዕድልን የሚከፍት ጎበዝ የሆኑ ሰዎች ደግሞ በትክክል ሊሰሩት የሚችሉ የእርባታ ወይም የግብርና ዘርፍ ነው። ሶ በሌላ ክፍለ ጊዜ ደግሞ የዶሮ እርባታ አይነቶች ኦኬ የእርባታ ዶሮዎች ደግሞ በስንት ይከፈላሉ የሚባሉ ሐሳቦችን ይዤላችሁ እቀርባለሁ። ስለተከታተላችሁ አመሰግናለሁ። መልካም ቀን በእያላችሁበት ይሁንላችሁ። ቻው።